ይሄኛው ኢማን ያለው ሰው ሲፋለሙ ነው የሚታየው እንዴት በሚታየው ሀብት ብቻ አንተትቆራል ያም ያሳየው በመሲህ ደጃል ዘመን ይህ አይነት ዕቀት ያላቸው ሰዎች በሚያዩት አንግል ሳይሆን ዛሂሪ የሚፈሰሩ ሳይሆን ሁለት አይን ሆኖ ዑለማዎች ናቸው መሲህ ደጃልን ጫታ የሚገባቸው አንተ ብቻ የሚታየው ፊዚካል ዓለም ብቻ ፊዚካል ኖሌጅ ላይ ብቻ ፎከስ እንድታረግ ሴኩላር የሚባለው ነገር ካየኸው ያ ነው ሴኩላር ማለት ስለ ሃይማኖት እንዳታ ምን ያህል ጊዜ ተኛ ሲባል የውም አው بعد يوم عند كانوا يمكنن ግማሽ ነው የተኛው ሆሊውድ የሚያደርጉት ከሆሊ ቁርአን ውስጥ ታሪኩን ያወጡና ልክ ዑለሞቻችን ለኔና ላንተ መንፈሳዊ የሆነ ትምህርት ሲሰጡልኮ መንፈሳችን አላርም ነው የምትሆነው ይሄ ፕላስ ቻናል ነው ያዝናኑ ቁም ነገር የሚያስጨብጡ ፕሮግራሞች የሚቀርቡበት አዲስ ዩቲዩብ ቻናል አርሶ ሰብስክራይብ በማድረግ ቤተሰብ ይሁኑ ሼር በማድረግ ለወዳጅ ዘመዶ አድርሱ ሃሩን ፕላስ አዲስ ዩቲዩብ ቻናል السلام عليكم ورحمه الله وبركاته ودنا يتكبراچو يا هارون ميديا تكاتاتيوچ وطاتنتنا فتناوچ يتسنيو زغجساتن تجمروال باسالفنو سامنت اند تكاتاتلاچون كوندم خالد ريدو انغا يتولد بودون يا خالد غورمسنا ادمي كوايرنا اسكي سله تيدي ماك قويت ارغن نبر بزاريو قويتاچن دمو اسكي اسلامنا وطاتنتن نا يايزنا فيلم اندستريونن بزاون قانيالن ان شاء الله طرو قويت اينورنال بي اسوبال باذن الله باذن الله ماشي جزاك الله وعليكم السلام ورحمه الله وطاتنتنا اسلام انقدي بزو صحاباوچ አሉ اسلامنا لاي بتام تلك كونتريبيوشن يالاچو بكلم ظرف بعلمهم ظرف ابن عباس ما نسات يتشالن انو باند وقت سوره النصر سيورد اذا جاء نصر الله والفتح سيورد تفسرون عمر بن الخطاب يطيقواچو ابن عباس 14 عامتاچو ادمي نبر تبالا استي سلازي تفسير تناغر سيبال الرسول صلى الله عليه وسلم يموت بساعه ترسل عليه قلت كدي بزا ادمي الله بتام كبي عجبين دمو عندي اندزي الرسول صلى الله عليه وسلم كعبا لاي ሆኖ አላህን ይያበቱ ሳለ ኢባዳ ላይ ሆኖ አጠገባቸው ጅብሪል አለይሂ ሰላም ነበር በኋላ ከሳቅ ጅብሪል ጋር ንግግር ሲጀምሩ ኢብኑ አባስ አንድን ሰሃባ ጠርቶት ማን ነው ከሳቸው ጋር ያለው አሉት አረኔ ማንንም አይታየኝም አለ ማንንም የለም እዛ ሰሃባው ሄዶ ከርሶ ጋር ማን ነበር ሲሉ እንዴት አወቀሉት ኢብኑ አባስ ነው የነገረኝ አላህ ለዚህ ወጣት ልጅ ኢልምን ይስጠብለ ነው ተአደረጉለት ከኢልሙ ማንገል ከጦርነት ቆጦር ሜዳዎች ማንገል ስታይ ከህክማ ማንገሎች ስታይ አንድ ጦርነት ላይ ደውስማቸው ለጊዜው ዘነጋውት መሰለኝ አንድ ሰሃባ ጦርነት ሙስሊሞች እየተሸነፉ ባሉበት ሰዓት ሙስሊሞችን በግጥም ማነቃቃት ጀመረ በቃ እያሸሹ እየሸሹ ያፈገፈጉ ባሉበት ሰዓት በህክማ መጣራ ጀመረ ዘመና ሁሉ ተነሳሳ ሃይ ሆነ ጨርሻ ላይ አሸንፈው ሄድና ረሳሰለ ወላሂ ያለዚህ ወጣት ቢሆን ኖሮ አናሸንፍም አላችሁ የተቀመጡበትን ዘፋ ለቀቁለትና ናዚህ ቦታ ተቀመጣሉት እቺ ምታስረዳው እሱም ባለው ነገር ተጠቀመ የረሳሰለም ደረጃ አገኘ ብዙ ነው ግን ለኔ አሁን ካለሁበት ዘመን ጋር ለማገናኘት ብዙ ጊዜ እንደዚህ አይነት ዕልሞች ተሰጥ ያው ጦር ሜዳ ግቡና መግጥም ግጠሙን ብለህ ሰዎችን ማነሳሳት ይመስልና ለዚህ እነዚህ ነገሮች ካሁን ዘመን ጋር ማገናኘት አለበት ካሁን ዘመን ጋር ለማገናኘት ሱራቱል ከሐፍን መያዝ አለበት ሱራቱል ከሐፍ በጣም መደጋገም ያለበት ሱራ ነው በየዕለት ብትቀራው በየልተኛ ስትል ማን ሐፊዘ 10 አያት من اول سوره الكهف اسمى من فتنه الدجال الى الرصاص አስሩ አያ ይحفዘ ለተኛ ሲል ይቀራው الدجال كمسيح الدجال ፍትና ይቀበጣል ይላሉ ሱራውን ካየው በወጣቶች የታጀበ ነው ሱራቱል ከሐፍ اصحاب الكهفዎች አሉ ከዛ ቀጥሎ ደግሞ رجلين جعلنا لأحدهما جنتين ሁለት ወጣቶች ሆኖ ለአንደኛው ሀብት የተሰጠው ለአንደኛው ደግሞ ኢማን የተሰጠው አለ እንዴ ይላል ሱራው በወጣቶች የታጀበ ነው ከዛ ምን አይነት ሸኾችን ያስፈልጓቸዋል በመሲህ ደጃል ዘመን ላይ ሙሳና ኺድር በዛ ላይ ንጽጽር ቀርበዋል ምን አይነት ንጉስ ነው በዛ ዘመን ላይ ያንን ሊመራ የሚገባው ዘልቀርነን ቀርበውና ታሪኩ ምንድነው ወጣቶች ላይ የሚደርስ አንድ ከባድ ፍትና አለ አንድ አይን ማድረግ ከዛ ፍትና እንዴት ነው የሚተበቁት
በመሲህ ደጃል ዘመን ማለት እንግዲህ አሁን ያካለን በጊዜ ጀምሮ እስከ ሚካኤል አይሳ አለይሂ ሰላም እስከመጣ ሰዓትና ደጃል እስከሚያጠፉበት ሰዓት ድረስ ይሄዳልና ኢስላም እሱ ታሪክ በደንብ ከገባን والله العظيم باهون ساعات لا يالن وطاطوت انين بهوتي لا تنك لو تسلام طالين سوره الكهف باينور نيزيل لو حقيقه والله العظيم امبل ينيا ريسيرش فاونديشن نجاش تونيتم بتام ابزتو كفيلموتش غا تغناينتو ريسيرشاتشن منادرغو يا سوره الكهف ترانس بقالنيا مرجع ميسطن سولو دجال نماوقي يشالنو كديجيتال غا انديت اندميغناي ماغنيت يشالنو بسوره الكهف نونا ወጣትነት እንግዲህ እስላም ራሱ ሱራ አስቀምጦ ሱራቱ ከሐፍ ብሎ እነዛ ወጣቶች የሚታየውን ዓለም አይ ብሎ መተመንግስት ውስጥ ይኖሩ የነበሩ ወጣቶች ለመንፈሳቸው ብለው ለሩሃቸው ብለው ራሳቸውን ዋሻ ውስጥ አስገቡ። ልዩነቱን ያያየው ነው ቤተመንግስት ራሳቸው አጣ ዋሻ። ይሄ የመጨረሻው ትልቁ ዲፈረንስ ነው። ከዛም በኋላ ያለነው ሰዎች ለኛ ቀላል ነው የሚሆነው ማለት ነው። አሁን ያንን ህይወት ራኩኝ ስትል ለኛ ቀላል ነው። ከባዱን እነሱን አሳይቶልናል። እንደገና ደግሞ በመጨረሻ ላይ 10ኛውን አንቀጽ ያው ሱራቱል ከሐፍ 10ኛው ረሱላህ ሰለም እሱን ቀርታችሁ ተኛሉ ለምን ለበይነስልሃል 10ኛው አንቀጽ አም ሐሲብተ አን አስሃበል ከሐፍ ወረቅ ምን ካነ ምን አያቲና አጀባ ኢዝ አወል ፍትየቱ ኢላ ልከሐፍ ፈቃሉ ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا 10ኛውን አንቀጽ ቀሩና ተኙ اصحاب الكهفዎች ያ አንቅልፍ ምን አይነት አንቅልፍ ነበር ተአምራዊ ሆነ አንቅልፍ 300 ዓመት የሚወስድ ልክ እንደነሱ ነው እናንተ ማታ ላይ ያቺን 10 አንቀጽ ተኝ ቀርታ ስተኛ እነሱ የተሰጣቸው ከራማ ያ ለ300 ዓመታት አላህ የጠበቃቸው ጥበቃ ከመሲህ ደጃል እኛ ምን እናገኛለን ማለት እና ለብዙ ወጣቶች መመክረው 10ን አንቀጽ ሱራቱ ከሐፍን ቀርታችሁ ታኙ። والله العظيم ይሄ ዓለም ሰው በሚያዩ አንግል አታዩት የራሳችሁን እይታዎች አላህ ይሰጣችኋል ልክ እንደነዚህ ወጣት እንደተሰጠው ማለት ሱራ ማንቀጽ ቀርተው ታኙ። እኔ እናንተ ማስሩን አንቀጽ ነገር ልክ እንደሱ አይነት ተመሳሳይ ሆነ እንትን ይኖርናልና ሰፊ ነው እስልምና በጣም ወጣቶችን በምን አይነት ጥበቃ ውስጥ መቆየት እንዳለብን ያሳየው። ረሱላህ ሰለም ከመከሩ ምክራቶች ውስጥ አምስት ነገራቶች ከማለፋቸው በፊት ተጠቀምባቸው የሚል አንደኛው ወጣትነት ከርጅና በፊት የሚል ሐዲስ አለ። እሱ ብዙ ጊዜ አጅበኛልና ወጣትነት ብዙ ፓወር አለን ብዙ ኃላፊነት አለብንና አሁን ላይ ያለነው ትውልዶች ደግሞ በተለይ በጣም በቃ ለፈስፈሰ የሆነ ነውና እስኪ ያን ነገር እንዴት ታየዋል? ይሄ አሁን ያንተ ሐዲስ በጣም ከባድ ነው። እሱ ሐዲስ ውስጥ ደግሞ መሲህ ደጃል ከመምጣቱ በፊት የሚል አለ። እኔ ደግሞ በጣም ያጅበኝ ደግሞ እሱ ወጣቶች ጋር ስለሚያዩ አይዋ አይደለም አሁን ለምንድን ነው ይሄ ተባለው? አሁን ትንሽ ሰፋ አርገን እንየው። ሱራቱል ከሐፍ በአንነት አራት ታሪኮች አሉት። ቀደም ያልኩ اصحابል ከሐፍ ወጣ ሁለት ወጣቶች የሙሳና ኸይድር ዘልቀርነይን የአደም ታሪክም አለ ብዙ ጊዜ ሲዘነጋ ያለው በጣም ትልቅ ታሪክ ስለሆነ ሁሉም ግን የሚገናኙት ከአንድ አይን ጋር ነው። ሁሉም አንድ አይነት ታሪኮች ናቸው። ብዙዎች በዚህ መንገድ አይደለም ያስተማሩ ያሉት። የሆኑ ዝብርቅርቅ ያሉ ታሪኮች አሉ። ሱራቱል ከሐፍን ጧት ተነስተው ጁማአ ላይ ሁሉም ያነባዋል። በቃ ከዛ ተጠበቃለው ይላል። አንዳንዱ እንደውም ገና ደጃል ስላልመጣ እንኳን ይሄኛውን ሱራ አላነበበም ይላል። አላህ በእኛ ጊዜ አይመጣም ሙላ ቢል እሳቸው ባሉበት ዘመን እንኳን ሰሃቦች ምን ያሉ ከዚህ ተምር ጀርባ መሲህ ደጃል ያለስ ከሚመስለን ነው ረሱላህ ሰለም ያስተረከው ይላሉ። በሳቸውም ዘመን እንደተለቀቀ ደግሞ ማሳያዎች አሉ። ኢብኑ ሰያድ የተባለ አንድ ወጣት አይተው የመሲህ ደጃል ነው አሉ። መሲህ ደጃል ነው ብዬ ተረጥራለሁ አንድ አይን ነው ስለተባለ አሁን ብዙዎቹ ከዛ ከምን ጋር ያገናኙታል? መሲህ ደጃል ይሄ አንድ አይን ብሎ በየሚዲያው ላይ የሚያስተምሩ አሉ። እዚህ ጋር አንድ አይን የተሰጠው ካፊር የሚል ቢሆን ኖሮ ያንን ኢብኑ ሰያድና መሲህ ደጃል ነው ይላሉ። አይ አይደል ብዙ ነገሮች አሉ። አንድ ተሚሙ ዳሪዕ የሚባልም ሐዲስ አለ። አንድ አይላንድ ውስጥ በመርከብ ይሄደ የሆነ መርከቡ ስታክ ያረጋል። አንድ አይላንድ ውስጥ ሄዶ ያንን መሲህ ደጃልን አገኘሁት ይላል። ባጭሩ ታሪኩ ለረሱላህ ሰለላሁ ዐለይሂ ወሰለም ይነግራቸዋል። እሱን ሲያብራራላቸው አንድ አይን ነው አለ። ሁለተኛ ኢብኑ ሰያድም ይሄን ወጣቱ አሁን ምንድነው ታዲያ መሲህ ደጃል አንድ አይን የተባለውን ይሄ ሐዲስ ላይ አንድ አይን ነው ያሉት ሐዲስ ላይ ነው። እሱን ሱራቱል ከሐፍ ውስጥ ገብተ ፈልገው ምን ማለት ነው አንድ አይን ሲባል ታሪኮቹ በሙሉ ስለ አንድ አይነት ነው የሚያወሩት። አንድ አይን ማለት የሚታይ ሁለት ሰው ልጅ ሁለት እይታ ነው ያለው። የሚታየው ዓለም ፊዚካል ወርልድ አለ መንፈሳዊ ዓለም አለ። ደጃል የሚታየውን ዓለም ፊዚካል ወርልዱ ላይ ኬሚስትሪው ፊዚክሱ ማቴማቲክሱ ከዛ ዲጂታል ኢንዱስትሪው ቴክኖሎጂካል ኢንተሌክቹዋሉ
virtual world, electronic advancement, نزيم التايو هي أكاديميك وكاتولاي فوكس عند تارك ميادرج كهوننا منفسهن قط أفهم سنتين هونك عند عين مالتي هنا هم صرتوا الكافن زميلين قرا واتعطوا شو حبت ما بتمان قصة نامي نورت جن هلت عين مهون سلف اللجو من هذا الرجو كزانيو physical world واتونا ويانيو نم يا هلت عينه ميكتلو تارك حبت تسد واتعطى له كذا إيمان يتسدد عنده من علو وما عذل الساعة قائمة هني ساعتي تولى رسولني لا تقوم ماله بك أبهبت تمكى يعني أكفرت بالذي خلقكم إيه النوع إيمان يتسدد علو كفرك مالتنا بك بخلك إيه ميسردو بالجال زمن يا عند عيني هنا وطأت بميتايو لا يبتشافو كسيادة الرقو إيه النوع إيمان يالوسو سفال لمنو ميتايو ونديت بميتايو حبت بجال تتبقر عيلا ذن حبتو سيتفرد بتمطاي سوستين او تاريخ موسى النا خضر هون يعني او قدام عندي هينا هلتين اشنفو يا موسى النا خضر يا موسى اوقات مندنو شريعي هونا شريعوي بين فتوى ميسات اوقاتنو يا مالت حق لا يفوكس يا درك تورات انذن منالو يساتشو صحابوش متونا كانت بلاي غن اوقات يالو الله سيلو لا والله كان بلاي اوقات يالو الا مال الله تقطع ذن هيد فوجد عبدا من عبادنا واتيناه رحمه من عندنا وعلمناه من لدن علما كبارياوቻችንم كنيا زند يሆነውን ባር ያገኘላል كنيا زند ስፔሻል የሆነ ኖሌጅ የሰጠነውን كنيا زند የሆነ علم የሰጠነውን ሂድ ወደሱ ተعلم ተባለ አሁን ደረሳ ሆኑ ማለት ነው ሳቸው አሁን ሁለት አይን ሊሆን ነው አንድ አይን የነበረው የሸሪዓው ዕቀት ብቻ እስቲ የዚህኛውንም ዕቀት ተመልከ ተባለና ተፍሲር ተጠየቁ እንደው ታሪኩን ባጭሩ مركب سبرو لا استمروا له تكتلني قالوا لنا مركب سيسبرو تفتوان سيبال اخرق تحل تغرق احلها لتسمطن انت تفسروا لي سطوت الساتشو يظهروا قد سلا تسطاتشو بظهروا يفسر باند منجر عند عين هونو معناتنو اهون الساتشو لي استمروت لما اقول لك انك لن تستطيع معي الصبر هي صبر طارق مين انا وقت يركو لزال ايو هذا هلت عين هونو شيخ زي تترى تفسيرهم سيلاغوت ليله عالم بك تفسيرهم مندنو سيبالو زغان غسال مركبوتشن ليورس يتزاجاجنو لطور سراويت ياسمران فعرضنا نعيبها انا ورنات نورنيا سنارغات اهو نغوسو يورسا سلانبر ايهنيو مز ايه مركب يمسكينوت سلانبر لناقويلاتشو فلكن سلازي سيايات نورنيا نش تسبرالچ اي بقى هي نوسد تشغل يلم انفلغوم اندي لاركوت اندي هاينت روحاني يرباني يهون اوقات يالاتشو allu يام ياسايو بمسيح الدجال زمن يه عينت اوقات يالاتشو سوتش بمايوت انجل سايحون ظاهري يميفسرو سايحون كلت عين يهون علماش ناتشو مسيح الدجال مشاطا ميغباچ فيلمون ستايو اندي كايهو للعالم نو كلت عين هنا كايهو گن ليلا عينت فتوات ويم تفسير تامطال መጨረሻ ላይም ዙልቀርነይ መጣራተኛው ታሪክ እሱም የሚታዩ ዓለም ንግስና ተሰጥቷል ግን መንፈሳዊም ሆኖ ታገኘዋል ነው ام ان تعذب واما ان تتخذ فيه حسنا سبال قال اما من ظلم فسوف يعذبه ثم يرد الى ربه فيعذب عذابا نكرا مقاتن تشلال يفلكون ارغسيلوت نو اني لماستكاكل لو مقاتاو رب ወደ ጌታችሁ ስትሄዱ ስትከክለኛው ንቀጣ ያለ አይ መንፈስ አሁን ታሪኮቹ ሙሉ ምንድናቸው عند عين كما قلنا عند منجد انا قلت ما نو قلت الدجال ميفلقو ياኛው منجد نو انت بتشا ميتايون فيزيكال عالم بتشا فيزيكال نوليدج لاي بتشا فوكس انتتارك سيكولار ميبالو نجر كايهم يا نو سيكولار معنات سلايمانوت انداتاورك يسو حجا منجس اسو نو تاغنيو الله اهون بزي غزي يالو ابزانيو نجر اهون اند تتقسكلي نو عند منجد بتشا That's it. ان شاء الله عند فيلم داساساتشن قال كسو جاي تغنانيه يسروت الله ايه زمن الدجال زمن اندهونا نسو اقوتال ني كقران ما سرداباتشو بزو تنوتش الله ان شاء الله اه موسى تاريخيا نسان نبرنا يفيلمونم بزو نغوابت بيه ان شاء الله يشي يا موسى الله كموسى بفيت عند نسايل فقدلي كفقدكلي منكاتم اهون كمنا ورا وري جاي كنانيه مينيانز كزي بفيت عند مدرك لا يتناغرو يالو جن ديتيل على ورهم مينيانز يتبالا عند موفي الله فيلمو عند عين هونو سووچ ناتشو فيلمو لا يراسو مياسايوت يا عند عين بانديرا يازو سووچ تكتايوچ هونو بقى بانديراچون ييزو انسوم نكسنا لاي وتتو يا عند عينن ارما ادرغو كزي بفت ينبرون انجلاند ارما اطفتو عند عينن سكتوبت يهو تقوطاطرنوال هينن اگر بلو كله ميز تكتايوت سي هونو فيلمو لا يتايال معناتنا اهم فيلمو كمن غانو ميگناينو سيبال مجمريا انجلاند
አመራሩን ይዛለች ካስታውስክ ይሄ ዓለም great britain ሆና ዓለም ታላቋ ኢንግላንድ ተብላ ዓለምን የመራችበት ዘመኖች ነበሩ ኮሎናይዝም አድርጋለች በተለያዩ አፍሪካ ሀገራቶች በተለይ እስላሚክ ሀገራቶች ገብተው ከሷ ቀጥሎ ደግሞ የሷ ሀያልነት ቀረና ወደ ማተሸጋገረ ዩናይትድ ስቴትስ ኦፍ አሜሪካ ለላ ሀያላን ሆነች 1947 ሊግ ኦፍ ኔሽንን ወደ ዩናይትድ ኔሽን አዞረች ዩሮ ነበር መከባያ ወደ ዶላር አዞረች ከሰከንድ ወርልድ ዋር በኋላ ሙሉ ለሙሉ አሜሪካ ሀያልነቱን ወሰደች ይሄንን ታሪክ ከቁርአን አስረዳኝ ዓለም ላይ ረሱል ሰለም የደጃል ዘመን ሶስት ፒሪድ ነው አሉ የውሙን ከሰነቲን የውሙን ከሸህሪን የውሙን ከጁማአቲን አንዱ ቀን እንዳመት አንዱ ቀን እንደወር አንዱ ቀን እንደ ሳምንት ነው አሉ። የመጀመሪያው ሰፊ ነው ከዛ ያነሰ ይመጣል ከዛ በኋላ ደግሞ ትንሽ ነው። ይህ ሐዲስ ላይ ነው የምታገኘው። አሁን ተመልከት። ሱራቱል ከህፍ ነው ግን ይጣበቃል የተባለው ከመሲህ ደጃል። አሁን ይሄንን ሐዲስ ሱራቱል ከህፍ ስፈልገው ይሄ ምን ይፈልጋል? ቀድም ያልኩ ሁለት አይን እይታዎች ይፈልጋል። ያንንም ይሄንን ሁለቱንም ማገናዘብ ዛክ። አሁን ሱራቱል ከህፍ ውስጥ አንድ ቀን እንዳመት እንደወር እንደ ሳምንት ካልተገለጸ እንዴት ገልጾታል አላህ? አንዱ ቀን እንደ 300 ዓመት ሱረቱል ካፍ ተተገለጸበት አለ። አስሐቡል ካፍ 300 ዓመት ተኙና ثم بعثناكم قال كم لبستم من يحلك ቀሰቀስናቸው ይላል። ምን ያህል ጊዜ ተኛ ሲባል يوم او بعد يوم አንድ ቀን ወይ ምቀንን ግማሽ ነው ተኛውት። ምን ማለት ነው 300 ዓመት የተኛ ሰው ሲነሳ አንድ ቀን ነው የተኛውት ማለት ነው። ይሄን በደንብ ይልኝ አሁን ይሄንን ነው ማጥናት ያለብህ። አንዱ ቀን እንደ 300 ዓመት ሆነ ማለት ነው። ይሄኛው ከገባህ አንዱ ቀን እንዳመት አንዱ ቀን እንደወር አንዱ ቀን እንደ የተረዳው ተመጣል ሐዲሱ የሚገባህ ይሄ አሁን ምን ማለት ነው አንዱ ቀን እንደ 300 ዓመት ይችላል ነገርና ወደ ፊልም ይልቀዋል። አንዱ ቀን እንደ 300 ዓመት ማለት እነዚህ አስሐቡል ካፎች ሲተኙ መንፈሳቸው እዚህ ምድር ላይ አለ አልሞቱም። ጀሰዳቸው ግን እኔና አንተ ባለንበት ጊዜ ስፋት ውስጥ ነው ያለው ማለት እንደኛ ያረጃሉ አላረጁ እንደኛ አድባቸዋል አልተጠሙ ጸጉራቸው አላደገም ድሬድ አልሆነም ሽበት አላወጣም ልክ እንደነበሩበት ነው የተነሱት። ያ ማለት እኔ እናንተ ባለንበት ጊዜ ስፋት ውስጥ አልነበሩም። ይሄኛው ያለው ልክ አንዱ ቀን እንደ 24 ሰዓት በሚባለው ጊዜ ስፋት ውስጥ አልነበሩም። አላህ አንዱ ቀን እንደ 300 ዓመት የሆነበት ጊዜ ስፋት ውስጥ ወስዷቸዋል። እንደማ ኢሳ አለይሂ ሰላም አላህን ይጠብቃቸው እንደው ይሄ ሱራ ከመሲህ ደጃል ሲባል እኮ ስለመሲህ ኢሳን እየነገረን ነው አላህ በዛው። እነዚህ ወጣቶች እንዴት እነሱ ገለናቸዋል ብለው እዛ ጓሻው ውስጥ ቋጥን ከተቱባቸው ግን አላህ ፕሮቴክት አረጋቸው። ኢሳንም ገለናዋል ብለዋል እነሱ መስከለ ግን አላህ ፕሮቴክት አርገውታል። የሆነ ሰዓት ላይ ይመለሳል። እነዚህ ማስሐቡል ካፎች የሆነ ሰዓት ላይ ይመለሳል። ስለዚህ የነገረን ያለው ስለ መሲህ ኢሳ ታሪክ ነው ማለት ነው። በእነዚህ ወጣቶች ያደረገ ተመልከት። ሶ ከ300 ዓመት በኋላ ልክ ሲመጡ እንደ 300 ዓመት አላህ ፕሮቴክት ሲያደርጋቸው ጀሰዳ በጀሰድ እዚህ ምድር ላይ አልነበሩ። ጀሰዳቸው እዚህ ምድር ላይ አይደለም መንፈሳቸው ግን እዚህ ምድር ላይ ነበር። ያ ማለት ከ300 ዓመት በኋላ ሲመለሱ የውመን አው ባዕድ አንድ ቀን ወይ ምቀንን ግማሽ ማለት አሁን እዚህ ጋር ተመልከት። መሲህ ደጃል አንዱ ቀን እንደ ዓመት ነው ከተባለ በአካል እዚህ እና ይዋለን ጀሰዱ ልክ እንደ አስሐቡል ካፍ ነው ማለት ነው። እነሱም በጀሰድ እዚህ ምድር ላይ እንዳልነበሩት አናየውም በመንፈስ ግን አለ። የመጀመሪያው ቀን ሰፊ ነው አንዱ ቀን እንደ ዓመት ነው። ከዛ ደግሞ ሁለተኛውም የውመን ከሸህሪን አንዱ ቀን እንደ ወር ነው። አሁን እስታይዋለህ አታየው የውሙን ከጁማአቲን አሁን እንታየዋል አታየውም። ከዛ አሉ ወሳኢር አያሚን ከአያሚኩም አሉ ረሳሰል። ከዛ አንዱ ቀን ልክ እናንተ አንድ ቀን ያኔ በጀሰድ የምታዩበት ሰዓት ይመጣል። አሁን ገባ። ስለዚህ አሁን እየኖርንበት ያለነው ሰዓት የማ ሰዓት ነው? መሲህ ደጃል በአካል አይደለም አሁን እዚህ ላይ ያለው ተከስቷል ብለው ብዙ ሰው እዚህ መጥቷል እዚህ ወርዷል የሆነ ሰዓት እሱ አካላዊ አይደለም። አሁን ምናየው እኔም ከፊልሞች ጋር የሚገናኘው የሱም መንፈስ ነው እየኖርን ያለነው። መንፈሱ ምንድነው? አንድ አይን ማድረግ ነው። የተጀመረው ደግሞ ከየት ነው? ኢንግላንድ ነው። ኢንግላንድ ግሬት ብሪቴን ሆነ ዓለምን ሞደርን ቴክኖሎጂ የተጀመረው ከኢንግላንድ ውስጥ ነው። ሞደርን ህይወት የተባለው ይሄ በቃ ማሽነሪ ኢኩዊፕመንቶችን መጠቀም የተጀመረው ኢንዱስትሪያል የሆኑ እንትኖች የመጡት ሁሉም ነገር ሰዎች እስከዛሬ ተፈጥሯዊ የሆነ አካሄድ ይዘው ከነበረ እሱ የተቀየረበትና እነሱን ሞደርን ማድረግ የጀመሩት ከኢንግላንድ ነው ማለት ነው። ስለዚህ የመሲህ ደጃል አመጣጥ ከየት እንደሆነ ተጀመረ? ከኢንግላንድ ግሬት ብሪቴን ሁላ ደግሞ ዓለምን መርታለች አይደለ? ስለዚህ የመጀመሪያው የኢንግላንድ ፒሪድ የደጃል የመጀመሪያው ፒሪድ ነው። አንድ የውሙን ከሰነቲን ያሉት ከዛ ቀጥሎ ደግሞ ማን ሆነች አልኩ ቀደም ከኢንግላንድ ቀጥሎ አሜሪካ ደግሞ ሁለተኛውን ወሰደች የውሙን ከሸህሪ ከሳ ቀጥሎ ያለው በዛው በደጃል አስተሳሰብ መንፈስ ውስጥ እየመራች ነው። ቀጥሎ አሜሪካ ነገር አሁን እያቆመ ነው እየታወቀባት ነው እያለቀ ነው። ቀጥሎ ያለው በጣም አጭር ነው ማለት ነው። አስበው ቀጥሎ ወዲያውን ቀጥሎ ትክክለኛው መሲህ ደጃል ይመጣል። ሚኒየንስ ታሪኩ ይሄ ነው።
አሁን ማሳይህ ሚኒየንስ ታሪኩ መጀመሪያ እነዚህ አንዳይኖች ከኢንግላንድ እንዴት እንደሚቆጣጣሩት ያመጣሉ መሲህ ደጃል አስተሳሰብ ከዛ ወዲያው አሜሪካ ደሞ ተመጣለች ፊልሙ ላይ ተመልካቾችም ያዩት እንደሆነ አሜሪካ የከ ኢንግላንድ ተቀበል ደሞ ብቻ በሴቷ የተወከለው አሜሪካን እንዴት እንደምታረግ ነው በሷ ዘመን ደሞ ምን ሆነ ሲከሰቱ ይታያል የሰባት 911 የተባለው ክስተት ዝላል 911 ላይ በፎቆቹ የተመቱ በሙስሊሞች ላይ ሳላከው ከነበሩት ያንኑ ግን ራሳቸው ይሁዲዎች እንዳደረጉ አሁን ብዙ እንትኖች ወጥቷል አዎ ኢቭን ፔንታጎን የተባለው ህንጻ ላይ አራት ሺህ ይሁዲዎች ይሰሩ የነበሩ ያን ቀን ግን ያን እንደሚፈጠር ስለሚያውቁ ስራ እንዳልገቡ ብዙ ማስረጃዎች ወጥቷል ከውጭ ሆነ ሁላ ካሜራ ደቀነው ክስተቱን ሲጠባበቁ እንደነበረ ያንን ቪዲዮ ለዓለም ሲያሰራጭ የነበሩት እነሱ እንደነበር ታውቃለህ ያ የአይሁዶች ሴራ እንደነበረ እዛ ፊልም ላይ ይወል ያሳያል እንዴት አራቱ ፎቆች ሲፈርሱ በዚች በአሜሪካ የደጃል አስተሳሰብ ዘመን ስለዚህ ፊልሙ ላይ ሰሩት ምንድነው ለካ ሳሰለም ያስቀመጡት መጀመሪያ ደጃል አስተሳሰብ ኢንግላንድ እንዴት እንደምትመራ ከዛ አሜሪካ እንዴት እንደምትመራ ከዛ እንትን ቁርአኑም ጋይስማማል የሚታየው ተጨባጭም ዓለም ጋር እንስማማል ነው ፊልሙ በትክክል ሲያስተምር ታዋለ ሚኒየንስ ማለት ባጭሩ ዋናው ጥቅል እኛ ከቁርአናችን ላይ የምናገኘው ታሪክ ነው አሁን ሱቀር ማለት ብዙ ጊዜ አሁን ፊልም ላይ ይሄ መጥፎ ሐሳብ ያለንና በቃ ይሆነ በቃ ፊልምን ምናየው ኢሜጃችን የተበላሸ ወይ ሰውን እንትን ይላል አምሮን ይቆጣጣራል ቀደም እንዳነሳ ያን ነገር እንዴት ይታረቃል ልክ ነው በደንብ ነው የሚቆጣጣረው እኮ እነዚህ ሰዎች ሆሊ ቁርአን ሆሊውድ የሚል ሪሰርች ነው የኛ ሪሰርች ሆሊ ቁርአን ሆሊውድ ማለት ሆሊ ቁርአን ሃይማኖት እንደሆነ ተቃለለ መንፈሳዊ ሃይማኖት ሆሊውድ ራሱን የቻለ ሃይማኖት ነው ልክ እንደ ሆሊ ቁርአን ግን አላማው አንተን ውድ ማድረግ ነው ጀሰድ ማለት ነው ውድ ማለት ጉዑዝ ቁስ እንጨት you know ሰፊዳ ሰሳኑ ላተቀረቡ هذه الشجر ያቺን እንጨት አትቀረባት ከተባለው ጋር እንዴት እንደሚገናኝ ወደፊት እናያለን ግን በጣም ከባድ ከመሆኑ የተነሳ ሆሊውድ የሚያደርጉት ከሆሊ ቁርአን ውስጥ ታሪኩን ያወጡና ልክ ዑለሞቻችን ለኔና ላንተ መንፈሳዊ የሆነ ትምህርት ይሰጡን እኮ መንፈሳችን አላርም ነው የምትሆነው the same thing እነዚህም ሰዎች እያደረጉ ያሉት ያንኑ ታሪክ ይወስዱና ከዛም በኋላ እነዛን ነብያቶች ሐሰተኛ ነብያቶች አድርገው ያቀርቡልህ ማለት በሌላ ኢሜጅ በሌላ ኢሜጅ በቃ ልክ አንተ መሳጅድ ውስጥ እንደገባህ ነው ማለት ነው ሲኒማ ውስጥ ስትገባ የሆነ አምልኮ ቤት ውስጥ ነው የገባው ጨለሚላ ነው ካፍለህ ነው የምትገባው ሁላ እየተሰበክ ነው በደንብ አድርገው እየሰበክ ለምንድነው አመራ ውስጥ የማይገባው ለምንድነው ልብ ውስጥ የማይገባው በደንብ ተጠምቀህ ተውጣለህ ማለት ነው ዛሬ አየሁት በቃ ግን የነበረው ታሪክ ራሳቸው ነብያቶቹን ይይዙና ከዛም በኋላ the other way around አድርገው ላምተ ይሰጡሃል ማለት ነው ያ ዓለም አሁን እየተመረበት ያለው ነው አሁን እኮ የፈረንጆች አስተሳሰብ በአገራችን ውስጥ አለ ራቆት ምን አምስልህ እነዚህ ነገሮች ማን ያስተማረን አሁን የፈረንጆቹ ወይ ነው ማን ያስተማረን ፈረንጅ መጥቶ አንተ ቤት ለቤት አንኳክቶ እንደዚህ በየ ጸጉርሽን ስታይል እያለ ያስተማራት ሴታለች እንደዚህ በእነሱ የቀረቡን በሚዲያ ነው በዚች መስኮት ነው ልክ መስኮቱን እየከፈተን እኛ ብቻ ማየት ነው ይሆን ያለው ስለዚህ ያለን አማራጭ ልክ እንደ አስሐቡል ከሐፍ ራሳቸውን ከነዛ ሰዎች አቆራርጠው ዋሻ ውስጥ እንደገቡት ተምሳሌታቻችን መጥተዋል ራሳቸውን አቆራርጡ መስደጃ አስተሳሰብ ለመንፈሳቸው የሚሆን ነገር አይደለም ይሄ ነገር you know so በጣም ፓወርፉል አለ በተለይ አንድ ፊልም ከፈቀድክልኝ እሺ ችግር ፈቀጃል የነብያቶቹን እንዴት እንደሚቀይሯቸው አንድ ሞዋና የተባለ ሙቪ አለ 2016 ላይ የወጣ በቃ ሴቶችን እንዴት አድርገው እንደመሯቸው አጠይቀኝ ይሄን ፊልም እኛ እንትን ብለን ኢንተርቪው ያደረግናቸው ሴቶች አሉ በጣም ኢንስፓየርድ ያደረገኝ ሙቪ ነው በጣም የምወደው ሙቪ ነው ሴት ልጅ ከቤት እንድትወጣ የሚያበረታታ በቃ ሴት ልጅ ፓወር አለሽ ቤት ውስጥ አይደለም ያንቺ ነገር ውጪ ኃይል አለሽ ተጠቀሚበት አንቺም እኮ እያለ በቃ ይሄ ሴቶች እንዲወጡ ያደረገ ሙቪ ነው ግን ሞዋና የተሰራው በነብዩላህ ሙሳ አለይሂ ሰላም ታሪክ ላይ ተመርኮዞ ነው ማለት ከዚህ በፊትም አውርተናል ካንተ ጋር የልክ ፊልሙ ሊያልቅ ሲል ተዚላ ተራሻለ ይሄን ነብይ ራሳቸው ተመልካቾች ማወቅ ይችላሉ ይሄን ነብይ እስቲ አንተ ንገረኝ እንግዲህ ባህሩ እየተከፈለ ነው እያየው ነው ሙሳ አለይሂ ሰላም ባህር የመከፈልን ኃይል የተሰጣቸው ሙሳ አለይሂ ሰላም ናቸው ይሄ ፓርት እንደምታዩ ሊያልቅ አካባቢ ያለ ፓርት ነው ያ ማለት ባህሩ ተከፍሏል እዚህ ጋር የምታዩ ፍራኦን አለ ሙሳ በፈረንጆቹ ሞሰስ ነው የሚሏቸው ሞሰስ ስለዚህ እዚህ ላይ አረስቱ ምንድነው ሞዋና
بسيت فيرجن نو مالتني موسان تاريخي تناقشان بسيت فيرجن لسويت تمثالي تسيادركو اهون سيتوتش اللي انا قبت ينفطروا تاريخني سلازي موسس بسيت فيرجن موانا سيون تايوال مالتني الله اكبر لازم ادرك تشالش عينت نغر بزا يميز يعني موسى السلام وتهو يادرغوتن تغادلو بمولو بسيت ادرغو بايانچ موچي نبياتوچن ود حستهنيا سيكيرو انغدي صوتام هول لا يكيرالو مالتني عندان بوتا لا ايماجن لسيتوچوم تمثالي تاينتون እዚህ አፓርት ላይ የምታየው ከጅብሪል አለይሂ ሰላም ጋር ተገናኘት ነው ይሄ ሰዎች ብዙዎቹ ጠይቁኛል ይሄ ታቱ ያለበት አካል እሱን ታገኘዋለሽ ከሱ ጋር ሀርትን ሪስቶር ታረጋለሽ ነው ፊልም ሀርትን ድጋሚ የጠፋው ነው እዚህ ምድር ላይ ድጋሚ ተት ተክዩዋለሽ and then እሱ ምንድነው የሚላት ኦ ይሄንን ሪሃርት ሪስቶር ለማድረግ የሆነ ተራራ ላይ ወጥተን መቀበል ያለብን ፓወር አለ ያን ቢላል ያ ራቆቱን የሆነው ቢላል ፍረጥ የሚያደርገው ቢላል ሱም ተከተለው ተምሳሌ ተሐድርገው በለ ዘለ የታየውን ቢላል ታረጋውለ ታረጋው ማናችንም እኔ ዛሬ ወጥቼ ራቁቴን ከላይ ሆኜ እንደ ቢላል ነው ምኖረው ብል አይሆንም አሁን ምንድነው ፊልም ተምሳሌት ነው እዚህ ጋር እየሰራ ያሉት እነዚህ ሆሊውድ ላይ እያንዳንዱ ሰው ብቻ አይደለም ይሄ ከፊል ለፊት የምታየው የሊድ አክተሮቹ ብቻ አይደሉም ሲራጅ ከጀርባ ያሉት ኮረሶች የሚባሉት አሉ አይደለ ዝም ብለው የሚሄዱ የሆነ ፊልም ውስጥ ያሉ የሚመስሉ እነዛ ሰዎች አዲስ ኒው ወርልድ ኦርደርን ያሳዩ ነው ምክንያቱም አሁን አዲስ ልብስ ሰጥቷቸው ይሄንን ቦርሳ ያዙ ተብለው ይሄን ሄድፎን ያዙ ተብለው ብና ምንቀሳቀሱ ሰዎች ዝም ብለው ያንን ዓለም በሌላ መንገድ ታይዋለ ከጀርባ ምታይውን ዓለም እንኳን አሜሪካ ውስጥ እንደዚህ ነው የሚኖር ትላለ ግን ቆሎ ራሳቸው ናቸው ልብስም እየሰጧቸው ያሉት ራሳቸው የሆነ መኪና ሰጥቷቸው ያቺ ካሜራ ውስጥ የምትገባው ነገር በሙሉ አዲስ ዓለምን እየፈጠሩበት ያሉት ከሆነ እኔ እናንተ ወደ ኋላ ነው ማለት ነው እየመለስኩ ያለሁት ማለት የሆነ አሁን ላይ ያልተኖረ ያለን ዓለም ዝም ብዬ ዛጋ ታሪክን ስቶሪ ቴሊንግ ብቻ አድርጌ ካመጣሁት ያለ ዕውቀት ከሆነ አደጋ ነው አልኩ በቃ ይሄ ተምሳሌታዊ ሳይሆን እየፈጠርክ ያለው ጀስት ታሪኩን ለመናገር ነው እየሰራው ያ ደሞ ሲሆን የሆነ የኢስላም ኢሜጅ ሄኖ በቃ ትላለ በቃ እንደዚህ መልበስ አልችልም ማለት ነው ማለት የሆነ ተስተካከለ አይነት አለባበሶች መሄድ አልችልም you know حرام ስላል ሆነ ቢሆን ጥሩ ያ ነበር ግን የኖርን ያለንበት አለባበስ በአሁን ሰዓት ትንሽ ወጣ ያለ ነው ከድሮው እነዚህ ሰዎች ያደረጉ ያሉት በዛ አይነት አስተሳሰብ አድርገው ነው አሁን ለምሳሌ እንዴት አድርገን ታዲያ ፊልሞቻችንን እንስራ ከተባለ የቢላልን ታሪክ አሁን ካነሳ ነው አይቀር በምን መንገድ ላስተምረ ለምሳሌ አሁን እኔ አንተ የኖርን ነው አንድ ወጣት አለ የሆነ መስራ ቤት ውስጥ ተቀጥሯል አሁን ካለው ጋር ስናገናኘው ተቀጥሮ አለቃው ግን ምን ይያለው ነው በሆነ መንገድ የሆነ ከእስልምና ውጭ የሆነ ነገር አዘውታል አሐዱን አሐድ ይያለ ነው ግልጁ በልቡ ይሄንን ማስራል ሰራም ይላል ይሄኛው ግን ብዙ አይነት በላዎችን ያወረደበት ነው አሁን በላዎቹ ልክ እንደ ኡመያ ድንጋይ ምናምን አይደለም ያሳየው በላዎቹ ምናልባት ከሥራ ለማባረር ሊሆን ይችላል ለተለያዩ በጓደኞችም ጫና ላሳደረው ወይም ፕሮሞሽንን እየቀነሰበት የዲግሪድ ያደረገበትም እናሳያለን ፊልማችን ላይ ልጁ ስሙ ቢላልም መሆን አይጠበቅበትም ፊልማችን ላይ አብደላ ዛኪር ሙስጣፋ ልትለው ይችላል ግን መንፈሱ የማን መንፈስ ነው የማን ነው የቢላል አይ አይደል ሆሊውዶች የሚሰሩት ይሄን ነው ኖርማል ሰው ያመጣልሃል ስሙም ሌላ ነው ግን መንፈሱን የዛን ነብይ ያደርግና አንተን መንፈስን በሆነ መንገድ ይቀበል እኔ እናንተ ምናደርገው ይሄ ወጣት ሲፋለም ኖ የፈለገ ደሞዝ ይቀንስብኝ የፈለገ እንትን አሐዱን አሐድ ያለ ወጣት ይሄን ስራም አልሰራም አሁን ካለው ነባራዊ ሁኔታ ጋር ምታገናኘው ፊልም በዚህ መንገዶች ነው እንጂ መሰራት ያለባቸው እኛ ጋር ያሉ ብዙ ፕሮጀክቶች አሉ በእንደነዚህ አይነት ሙቪ ፊቸር ፊልሞች ባይሆን እንደዚህ ለማስተዋወቂያነት ምንተቀምባቸው ስለዚህ እስልምና ከዚህ ጋር መሆን ይችላል መጀመሪያ ግን እነሱን ስታጠናው ነው የሚገባ ወቀቱን ማወቅ አለብን አሁን ብዙ ጊዜ ምን ተቸገረውን ፓርት ይሄኛው ነው ይያስባል ይሄ ነው የተዘነጋው ያልኩ والله ብዙ ቦታ ነው ያስተምር ያለው ወደ 10 አመት ያለ ሚዲያ ሚዲያ ውስጥ አልወጣም በየ ሰዎች ትምርት ቤቶች እየጠሩኝ ወርክሾፖች እየሰጠው ወደውት ወላጆቻቸውን እየጠሩ አረ ወላጆቻቸውን ማሰልጠንልኝ እየተባልኩኝ ምክንያቱም አሳሳቢ ጉዳይ ስለሆነ ልጆች እንዴት ነው የምታሳድገው የሚያዩት ነገር እነዚህ ልጆች ምንድን ነው በጣም ነው የሚከብደው ልጆች ለካ ሃይማኖት ነው ቤቴ ውስጥ የገባው ቺ አንድ አይን ለካ ሌላ ነገር ነው የመከረቻቸው ያላችሁ ይሄ ነገር እስካል ተወገደ ድረስ ከቤቴ ውስጥ እነዚህ ሰዎችን እስካላራክ ድረስ እንዴት ነው አንተ የሆነ ሰው ሁሉ ግዜ እየመጣ እየሰበከ እየወደድከው ደሞ ጫራሽ ደሞ ምን ወዳቸው ናቸው መውደድ ብቻ አይደለም ተከትለናቸዋል ያ በጣም የሆነ ሰዓት ላይ ጋብ ማለት አለበትና እየመሰለኛለሁ ያኔ ገና ፊልም ኢትዮጵያ ውስጥ ሲገባ ዑለሞቻችን ይሄን ነበር መድረግ ያነበረባቸው
እንዴት አድርገው ህዝባቸውን ከዚህ ፊልም ኢንዱስትሪ መጣበቅ አለባቸውና አሁንም ይስማኝም ያስመት ነው በቃ ገና ሲገባ እንዴት ሰዎችን ፕሮቴክት ይሄ ኮንዲ ነው የሚናገረው ይሄ ኮንዲ ነው ይሄ ኮዝ በህዝባችን የሚጨርስ ነው ፕሊስ ወደዚህ ነገር አትቀርቡ እያልን እየጮህን ያለን አልহামዱሊላህ ብዙ ነገር ያስቀየረኝ ተናግሬ ያለው ቴዲ ማክ ነው በቃ በዚህ ሌቭል ቴዲ የሚነግረኝ ነገር የፊልሙ ነገር ሲያወራህ በጣም ነው ይገረመውና ሶኦቲም ብዙ ፕሮሞት አልጎልኛል ይንገራቹ ይሄ ስለፊልም ይያለ ከብዙ ሰዎች ጋር ገናኝቶኛልና በዚህ ደረጃ መውጣት ከቻለ ሚዲያዎች ላይ ወጥተን መጮህ አለብን በቃ ህዝቡ በተለይ እንደ ኢትዮጵያ ካልቸር ያለን ቋንቋ ያለን ሁሉ ነገር የተሟላ ጋር ያንን ይዘን ነው ሚዲያዎቻችን ላይ ፕሮሞት ማድረግ ያለብን ቢዬ ስለማምን ኢንሻአላህ ከዚህ በኋላ በተቻለን መጠን ህዝቡን ፕሮቴክት ለማድረግ እንጮሃለን አናቋርጥም አላህም እንግዲህ ከተኛ ብዙ ጊዜ ወጣቶች ላይ የምናየው ነገር አለ ሰሞኑንም ፌስቡክ ላይ ተጀመረ አንድ ነገር ነበር ብንሄድ ይሻላል እየተባለ ሰው ወደ ራስን ወደ ማጥፋት ደረጃ ሄደበት ሁኔታ አለ ብዙ ጊዜ እንዳልከው በአንድ መንገድ የመመልከት ሁኔታ አለ ፊልሞች ላይ ብዙ ጊዜ አለውቀት እንደዳለ ወይ የሆነ ሴት አፈቅራለ ወይ በሆነ ነገር ከቤት ተሰመጣላት ይሄዳል በአንድ ሳይድ ብቻ የማሰብ ሁኔታ አለ እስኪ እዚህ ጋር ጠቅለል አድርግልኝ የመጨረሻ ሐሳብ ታይ ከባባር ሐሳቦች ናቸው እነዚህ የምትላቸው ሐሳቦች ጠልቀህ እንደ ሙስሊም በተለይ መነሻችን ቁርአን ነው ከሱ አንዲት ቦታ ልንገር አሁን የምትለይ ነገር ይሄንን ሆሊውድን ካጠኑት ማለት ሆሊውድ ስፔሲፊካሊ ባይሆን ሚዲያን ካጠኑት አንግል እንደ እስላም ካየው ምን ይላሉ? መሲህ ደጃል ከእስራኤል ሆኖ ከኢየሩሳሌም ሆኖ ነው ዓለምን የሚመራው። ከእስራኤል ሆኖ ዓለምን የመራው ንጉስ ለመጨረሻ ጊዜ ማን ናቸው? ካልክ ነብዩላህ ሱለይማን ናቸው አለይሂ ሰላም። አሁን መሲህ ደጃል ለማጥናት ከፈለክ ሱለይማንን ማጥናት አለብህ። መነገራችን ላይ የነብያቶች ሁሉ ማጥናትም አለብህ። ሁሉም ነብያቶች ከመሲህ ደጃል ጋር ይገናኛሉ። ከአቱም ሳሂህ ሐዲሳቸው ሰለም ብሏል ማንንም ነብይ ያልተላከም ከባለ አንድ አይኑ አልመሲህ ደጃሉ ያስጠነቅቁ ብሏል። ሁሉም ነብያቶች ስለመሲህ ደጃል አስጠንቅቀዋል። ያ ሰፊ ሐሳብ ነው። ደፊት ከኦዲየንሱ ጋር በደንብ የምንማረው ነገር ነው። አሁን የነብዩላህ ሱለይማንን ዝም ብዬ ላገናኝልህ። እሳቸው ደግሞ ዋናው ናቸው። ምክንያቱም እሳቸው በአንድ ወቅት አንድ ዒልም ወተባኡ ማ ተትሉ ሸያጢኑ አላ ሙልክ ሱለይማን ወማ ከፈረ ሱለይማን ወላኪን ሸያጢነ ከፈሩ ፈዩዓሊሙነ ናሰ ሲህር ሲህር ያስተምራል። በሳቸው ዘመን የወረደ አንድ ዒልም አለ። ያ ዒልም ግን ሲህር ነው። ወማ አንዘለ አለል መለከይኒ ቢባቢል ሐሩተ ወማሩት ይሄ ሐሩትና ማሩት የሚባሉት መላእክቶች ይዘውት የወረዱት ዒልም ነው። ኢልበሩ ብዙ ጊዜ ሩቂያ ላይም እንታ አይቀር አይ ከሲህር ጋር የሚገናኝ ስለሆነ ጎበዝ። አሁን ወዲያው ምን ይላል? ወማ انزل على الملكين ببابل حاروت وماروت وما يعلمون من احد حتى يقولوا عندما نحن فتنه فلا تكفر ايه علم فيتعلمون منهما ما يفرق به بين المرء وزوجه ዘውጆች መካከል ፍራቅ መፍጠር ነው ዋናው ዓላማው። ሲህሩ ዕውቀቱ ወርዷል። ይሄንን ዕውቀት ግን ከተጠቀምክበት ምንድነው የምትሆነው? ተቀየረበታል ወይ ተሰራ? አሁን ዓላማው ሲህሩ ሰው የመጨረሻው ዓላማ ነው። ዘቁራ ላይ ያስቀመጠው በይነል መርዒ ወዘውጂ በሁለት ዘውጆች መካከል ፍራቅ መፍጠር ማለት ይሄ ማለት እዚህ ምድር ላይ በተሰብኮ ማለት በባልና ሚስት አሉ ከዛ ልጆች ይወልዳሉ። አንድ ቤት ውስጥ ሁለቱን አለያየህ ማለት ቤተሰብ ጠፋ ነው። ቤተሰብ የለም ማለት ደግሞ የሰው ዘርን በሙሉ እየለያየህ ነው እየከፋፈልከው ነው። እየበተንከው ይርከ ባሁን ሰዓት ላይ ፍቺ በስቷል አልበዛ? በጣም በስቷል። መፋታቱን ቶ መጋባት እንዴት ብርቅ እንደሆነ ያያየህ ነው። በቃ ፈራቸው መራቸው። ለምን እነዚህ ሰዎች የሚለቁል ሆሮር አለ? እኔ ለካፊሪን ኢላ ፊ ሆሮር በቃ ሆፕ ተስፋው በሙሉ ውሸት የሆነ ሆፕ ነው። እዛ ላይ ሴት ቁጭ ብላ ሚስትህ የምታየው ሚዲያ ማስታወቂያውን ዝም ብለህ ይኸው በቃ ያጓጓታል ሁሉ ነገር። በቃ መኪና ውስጥ የምትገባ አንዲት ሴት በሚኒስከርት የሆነ ነገር አድርጋ ቢሮ ስትገባ ውሸት እንደሆነ እኮ ታውቃለህ፣ አቅልህ ይነግርሃል። ግን በቃ እንደዚህ አይነት ህይወት ትፈልጋለች። ከዛ ባሏ ደግሞ ይሄን እያደረገላት አይደለም ፍራቅ ልዩነት ይሄ በከቱም እየተሰበከ ያለው ሌላ ሲህር ስለሆነ ባልም እንደዚህ ማተውን ሴት እያየ ነው። ሐጅ ነብይ እያየ ነው ሚስቱን ከዛ ያያል ይጣላታል ሚስቱን ፍራቅ بين المرء وزوجه يمينغروه ነገር በሙሉ እንዴት አድርጎ መለያየት ነው። ከዛ ደግሞ ኢኮኖሚካሊ ኳሊቲ ይመጣል። በኢኮኖሚ ላይ ያልተጋቡ ሰዎች ደግሞ ይሄ ልጅ እንደዚህ የለውም አላገባም ትላለች፣ እሱም ደግሞ እኔ የለኝም አላገባም ይላል። የሆኑ ሀያላን ሰዎች ያሳዩሃል እዚህ ጋር። በቃ በአጠቃላይ አላማው የሚሰራው ይሄ ፎከስ ያደረገው ፖይንት
ሁለቱ ላይ ነው ሁለቱ ተለያዩ ማለት እዚህ ምድር ሁሉንም የሰው ዘር በሙሉ አገኘው ማለት ይሄንን በዚህ መንገድ የፈሰሩበት መንገድ አለ እኔ መስማማው ይሄ ነው በጣም ሰፊ ሐሳብ ነው ሲህሩ ምንድነው ከዛ ነብዩላህ ሱለይማን ሙልካቸው ላይ አላኩርሲ ይሄ ጀሰዳን የተቀመጠ ጀሰዳ ይተዋል ጉኡዝ የሆነ ሩህ የሌለው ያ ደግሞ ከሳቸው በኋላ የሚመጣው ንጉስ ነው የሚያሳየው ማን ነው ከሳቸው በኋላ መሲህ ደጃል ከእስራኤል ሆኖ ዓለምን እንዴት እንደሚመራ አዛጋይተዋልና ሰፊ የሆነ ሐሳብ ከሳቸው ከነብዩላህ ሱለይማን ትረዳለህና አሁን ላይ የምታየው ሲህር ነው የመጨረሻው ደምዳሜ ይሄን ሐሳብ እንደው አንተ አመጣኸው እና ሰፊውን ዳሰሳ እንዳረካረከኝ እንጂ የመጨረሻው ነገር ሆሊውድ ሲህር ነው የሚሰራው ሰዎች ላይ በቃ ይሄ ሲህር የገባው ሰው والله العظيم لا تقربوا هذه الشجر لا تشهلوا ያቺን ዛፍ አትቀርባት ያቺን ውድ አትቀርባት ያቺ ዓላማ ሌላ ነው ከናንተ የምትፈልገው ነገር አለ እናንተ እንድትቀበሏት የምትፈልጉት እነሱ ጥሪ ብቻ ነው ያደረጉ ያሉት ካልሆነ በቃ አእምሮን የሳተ ወጣት ነው የምታየው በቃ ዝም ብሎ ጸጉሩ እንደዚህ የሚጠቀልል ከዛ ልክ 1000 ብር 2000 ብር ሰጠው ደረቱን ለጥጦ የሚሄድ በሱ ሲያበደ በሱ ሲያበደ ሰው ተካፍ ውስጥ እነዚህ ነገሮች በሙሉ ተጠቅሰዋል ስለዚህ ወጣቶችን መመክረው والله العظيم ከነዚህ ነገሮች ራሳችሁን አርቁ አሊሞችን ምረጡ ከመንፈሳዊ ሆኖ አሊሞች ቀደም ያልኩህ የሙሳ እና የኽድር አይነት አለ ሁለት አይን ሆኖ አንድ አይን ብቻ አይደለም ሰላት ሲሰገድ ይሄ ብቻ አይደለም ጎንበስ ቀና አይደለም ኢልም አለው ሌላ ከአላህ ጋር መገናኘት የሚባል ኢልም والله هنا الوركشوب واش راسنا استمر عنده طاط متو والله اسكا زاري سبورت سارا نبرنا يعني سبورت نبر سارا ينبروا كاتو مسو راسو علم الله انديت نو كالله غاي متكراينو يا دمو كتسطح نستمرونا ان شاء الله وطاتوش بزو تصفى الله اني كزي وطات بزو نغر نو متطبقو بتام تلك اقم حيل يالو نو يال تنكا نغر نو بقى اقمون كو لا وطاوم كنا يعني النغر سنتقمبت ان شاء الله بتام برايت فيوتشر يالو وطات ناغنيالن نالو ሰዓታችን ባይድ ከዚህ በለጠ ቆይታ ብናረግ በጣም ደስ ይለኝ ነበር ወንደም ካሊድ ሬድዋን እዚህ ድረስ መጣ ሀሩን ሚዲያን አክብረ ጥሪያችንን አክብረ ስለመጣ ባላህ ስም እናመሰግናለን ጀዛከላላህ ጀዛከላላህ ኸይረን ባረከላሁ ፊኩም ሲራጂ ኢንሻአላህ ውድና የተከበራችሁ ሀሩን ሚዲያ ተከታታዮች ወጣትነትና ፈተናዎች የተሰኘው ዝግጅታችን በሁለት ክፍል ከወንደም ካሊድ ሬድዋን ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር ሲራጅ ሙሰማ ነበርኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ የሀሩን ፕላስ ቻናል ነው እያዝናኑ ቁም ነገር የሚያስጨብጡ ፕሮግራሞች የሚቀርቡበት አዲስ ዩቲዩብ ቻናል አርሶ ሰብስክራይብ በማድረግ ቤተሰብ ይሁኑ ሼር በማድረግ ለወዳጅ ዘመዶ አድርሱ ሀሩን ፕላስ አዲስ ዩቲዩብ ቻናል